የቢዝነስ ዘገባ መረጃዎቹን በማቅረቡ ሜሮሙ ጌታ አብሪያቸው ቆይታ አድርጋለሁ ኢትዮጵያና ቼክ ሪፐብሊክ በከባድ ኢንዱስትሪ ማምረቻዎች በግብርና በመከላከያ ና በሙዚየም ጉዳዮች በትብብር መስራት በሚችሉባቸው ጉዳዮች ላይ ተወያይተዋል የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አርጋ ከኢትዮጵያ የቼክ ሪፐብሊክ አምባሳደር ሜሮስሌቭ ኮሼ ጋር ተወያይተዋል በውይይታቸውም አምባሳደር ምስጋኑ የሁለቱ ሀገራት ግንኙነት የበለጠ ተጠናክሮ እንዲቀጥል መደበኛ የፖለቲካ ምክክርና የቢዝነስ ፎረም ማካሄድ እንደሚገባ አንስተዋል ኢትዮጵያ እየተገበረች ያለችው የማክሮ ኢኮኖሚ ማሻሻያ ለኢንቨስትመንት ምቹ ሁኔታ መፍጠሩን የገለጹት አምባሳደሩ የቼክ ሪፐብሊክ ኩባንያዎች በተመረጡ ዘርፎች እንዲሰማሩም ጠይቀዋል አምባሳደር ሜሮስሎቭ ኮ ሼክ በበኩላቸው ሀገራቸው ከኢትዮጵያ ጋር ያላት ግንኙነት የበለጠ ለማጠናከር ቁርጠኛ መሆኗን አረጋግጠዋል መረጃው የውጭ ጉዳይ ሚኒስቴር ነው በዝር ዝር ወደ ምንመለከተው ጉዳያችን አልፋ ለል መንግስት ና የግሉ ዘርፍ ለሚያከናውናቸው ኢንቨስትመንቶች ካፒታል ለማሰባሰብ ትልቅ አቅም እንዲሆን ታስቦ የቦንድና ስቶክ ሰነዶች ማገበያየት የሚያስችለው የካፒታል ገበያ በዋናነት ሻጭና ገዢዎች የሚገበያዩት አመኔታን እንደሆነ የፓራግማ ካፒታል ዋና ስራ አስፈጻሚ መረድ ብስራት ተናግረዋል ከፋና ቴሌቪዥን ጋር ቆይታ ያደረጉት ዋና ስራ አስፈጻሚው የመንግስት የልማት ድርጅት የሆነው ቴሌ በቅርቡ የጀመረው የ10 በመቶ ድርሻ ሽያጭም ገበያው ላይ ትልቅ አመኔታ እንዲኖር የሚያስችል ልምድና ድል ለሌሎች ሰነድ በመሸጥ ካፒታል መሰብሰብ ለሚፈልጉ ሻጮችና ኢንቨስተሮች ይፈጥራል ብለዋል ቀጥለናል ተመልካቾችን አሁን ደግሞ ከውጭ ወደ ነው ቢዝነስ መረጃችን እናልፋለን የኬንያ ገቢዎች ባለስልጣን ሲስተም በመቋረጡ ምክንያት ከ5 ሚሊዮን ዶላር በላይ የሚያወጡ እቃዎች በኬንያ ወደብ ላይ ለቀናት እንዲዘገዩ ምክንያት መሆኑ ተገልጿል የገቢው ሲስተሙ መቋረጥ በየቀኑ 150 ኮንቴይነሮች የሚልኩ የሸቅጠን ላኪዎች 25 ሚሊዮን ዶላር ሳምንታዊ ገቢ እንዲያጡ አድርጓቸዋል ተብሏል ለምስቀናት የዘለቀው የሲስተም መቋረጥ በወደቡ ላይ 750 የሻይ ኮንቴነሮች ዘግተው እንዲቆዩም ምክንያት ሆኗል የተቀናጀ የጉምሩክ አስተዳደር ስርዓት የጎዳው የአገልግሎት መስተጓጎን ከደንበኞች አንስቶ ነጋዴዎች ና ሌሎች ባለድርሻ አካላት ጋር ሸቀጦችን እስከማስረከብ ድረስ መላ ሰንሰለቱ እንዲዘገይ አድርጓል ሲል ኢስት አፍሪካ ዘግቧል ተመልካቾቻችን የቢዝነስ ዘገባ መረጃዎቻችን እነዚህ ነበሩ መረጃዎቹን በማቅረቡ ሜሮ ሙልጌት አብሬያችሁ ቆይታ አደረግኩኝ ከቀሪፋ ነ ዘጠና ዝግጆች ጋር መልካም ምሽት ይሁንላችሁ